ዳቃቂ ሳፍ ካራባቲ ትውልድን ወደ ማፍራት ትውልድን በአዲስ ምራፍ ወደ አዲስ የሚያቀላቅል ተቋም ነውና በአዲሱ አመት አመቱም አዲስ እንደመሆኑ ለማዕከሉ ሴቶች ለጓደኞቼም ለቢሮ እንደዚሁም ለክብርት ከንቲባችን እኛ ያው ማሚ ነው የምንላት እንኳን ለአዲስ አመት በሰላም አደረሰው። ስሙ ራሱ ስንመለከት የነገው አይላል ነገ ውስጥ ደግሞ ተስፋ እናያለን። ይሄ ግቢ ብዙ ነገር ነው የሚያስተምረው። ማለት ያኔ ተስፋ መቁረጥ ውስጥ ነበር። እዚህ ግቢ ውስጥ ያሉ ሴቶች እንዳለ ተስፋ መቁረጥ ላይ ነበሩና እዚህ ስመጪ ግን ቡቲክም አለ የቡቲኩና የሱ የምግብ ቤቱ የካፌው ማናጀር ነኝ ማለት ነው። ቤት ውስጥ ያለው ወንድ እሱ ብቻ ስለሆነ አረደ ማለት ነው። ከዛ ታላቅታችን ውሃ አምጥታ ሲጨመርባት ዶሮ ተነስተ የፈለውን ውሃ ጥጥት በቃ ከህይወት ከዛ ከመስጠላ ህይወት መውጣት እየፈለጉ እድሉን ላላገኙት እድሉን መስጠት ይሄን መንገድ ማሳየት እኛ እንደተረዳ ነው እነሱንም መርዳት እፈልጋለሁ። ዶሮ ታርዶ ተከትፎ ተቆላልቶ እሺ በጋራ አንድ ላይ መብላት። ባለማወቅም ባለማወቅም የሆነ ጥፋት ወይ አጥፍቻለሁ ጥፋተኛም ባትሆን ይቅርታ መጠየቅ ትልቅነት መስሎ ስለሚታየኝ ነው እና በጣም ይቅርታ። ባመቶን ልጅ ወደው ሰላሳ ጥጆች አትረው